ጤና ይስጥልን። ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬው የእንግዳ ዝግጅታችን የሰባት ገብረ እግዚአብሔር መታሰቢያ ነው። ሰባት ገብረ እግዚአብሔርን ከ66 ዓመተ ምህረቱ አብዮት በፊት የሚያውቁት ሰዎች ሰባት እጅግ በኑሮ ቀንጠኛ እንደነበር ይናገራሉ። ብዙዎቻችን የኛውን ሰባት አናውቀውም። የምናውቀው ያገኘው ለፈለገ ሁሉ ቅርብ የነበረውንና የሁሉም ጓደኛ የሆነውን በኑሮ ባለባበሱ በጠቅላላው በሁለመናው ግድ የለሽና አልባሌ መስሎ መታየትን የፈለገውን ጋሽ ሰባትን ነው። ብዙዎች የሰባትን በአብዮት ለሁለት የተከፈለ የህይወቱን ምዕራፍ ከባሉ ግርማ ደራሲው ዋና ገጸ ባህሪ ጋር ያመሳስሉታል። እንዲሁም ሲታይ የባሉ ግርማ ደራሲው ከሰባት ገብረ እግዚአብሔር እውነተኛ ህይወት አጋጣሚ የተመዘዘ ሰበዝ ይመስላል። እንደ አንድ መናን መንገደኛ ከእጁ መጽሐፍ ከራሱ ባርኔጣ የማይለየውን ጋሽ ሰባትን በቀደም ሸኘ ነው። በዚህ የቅዳሜ ጨዋታ ጋሽ ሰባትን ስናስታውስ ለኢትዮጵያ ስነ ጽሁፍ ስላበረከተው አስተዋጽኦ ሳይሆን እሱን ወደፊት የስነ ጽሁፍ ምሁራን በአግባቡ ይተቹበታል ብለን በማመን ይልቅስ የጋሽ ሰባትን የብዙ ስነ ጽሁፍ አፍቃሪዎች ጓደኝነት አባትነት ዛሬ ማሞገስ ያስፈልጋል። ጋሽ ሰባት ጀማሪ ጸሐፊዎችን ማሞገስ ማበረታታት የማይሰለቸው ነበር። በቀብሩ ላይ የተገኙት ወጣቶች ቁጥር ሰባት የብዙ ወጣቶች የሙያ አባት እንደነበር ያመለክታል። ስለዚህ ከሌሎች ያገራችን ደራሲዎች በተለየ መልኩ ሰባት በርካታ ተከታይ አፍርቷል ብሎ መገመት ይቻላል። ሰባት የኖረው እጅግ ራሱን ሆኖ እንደፈቀደውና እንዳሻው ነበርና እንደኔ ለጋሽ ሰባት የተገባው አሸኛኘት የደስታና ቀለል ያለ ህይወቱን የመሰለ ቢሆን ጥሩ ነበር። ምናልባትም የኒው ኦርሊንስ የጃዝ የቀብር ስርዓት አይነት የኒው ኦርሊንስ የጃዝ ቀብር ዝግ ያለ የጃዝ ሙዚቃ እየተጫወቱ ሀዘንተኞቹን አጅቦ መቅበር ከቀብር መልስ ፈጠን ባለ የፌሽታ ሙዚቃ የሟችን ህይወት መዘከር ነው። ልክ እንዴ እንዳንተ ሚያዚያ 27 ቀን የተወለዱ አንተ ምታውቃቸው ታዋቂ ሰዎች አሉ? ብዙ ነበሩ እና ከብዙ ማስታውሰው ሲግሞንድ ፍሮይድ እና አዶልፍ ሂትለር እና ሰባት ገብረ እግዚአብሔር። ሚያዚያ 27 የተወለዳችሁት? አዎ። ሲላሴ ለነው ምን ቀረ? ፍራት ኃይልም ጋይ ሰባት በቃ ከእንግዲህ አረጀው ወደ እድሜ ፍጻሜ እየተቃረብኩ ነው አይነት ስሜት አሳድርብ። አይደለም እንደዛ አይደለም። እንደመሰለህ ሩቅ ሆነ ስታየው አንድ አገር እና ስትደርስበት ይለያያል። ሩቅ ሆነ ሰማያዊ የሚመስለን ተራራ ስንሄድ መሬት ነው አይደለም? እንደዛ ነው እርጅና የምትሉት እናንተ እኛ ጉዞ ነው የምንለው ማለት ነው። እርጅናው ስትመጣ እመነኝ እንግዲህ አንተን ላጽናና አይደለም ግፋቢል እኔ ነኝ መጽናናት ያለብኝ። ጉዞ ይሆንና ግን ጤና መጠለያ ምግብ ካለህ ነው። ከዚያ ውጪ አይሰራም። ከዚያ ውጪ እርግማን ሊሆን ይችላል። ምናልባት ለዚሁን እርጅና ብቻህና የሚባለው ነው እንጂ እንዳለ ልክ ነው። ብቻህና ቁርጥ ማታት ምናም ብዙ አሉ እኮ። እስቲ አሁን አንተ ምንድን ነው የምትባለው? ከእድሜ አንጻር እንደው ሽማግሌ ነው የምትባለው? አሁን እኔ እኮ እኔን አልልም አንተ ምንድን ነው የምትለኝ? እሺ ጋይ ስባቱ የእውነቴን ነው እስቲ ተናገር። እንዴ ይኸውልህ እድሜ እኮ ነው። ህፃን እንደዚህ ሽማግሌ ይባላል አይደለም እንዴ? ጥሩ ነው ወጣት መሆን። ገንዘብ ባይኖርህም ጤና ይኖርሃል፣ መልክ ባይኖርህም አንጎል ይኖርሃል፣ ደስታ ባይኖርህም ንዴት ይኖርሃል፣ ፍቅር ባይኖርህም ተስፋ ይኖርሃል፣ እውቀት ባይኖርህም ጉራ ይኖርሃል፣ መጨቆን ቢበዛብህ ሬቮሉሽን ታነሳለህ፣ መኖር ቢያስጠላ ወይም ቢያቅትህ ራስን ትገድላለህ፣ ሰው ባያውቀውም ቅሉ ታሪክ ይኖርሃል። ወጣት ነህና አንተው ራስህ ገና ትኩስ ወጣት እያለህ ስለ ወጣትነት ይሄን ብለህ ነበር። ዛሬ ደግሞ እንግዲህውና ሸምግልሃል እና ሽምግልናውንስ እስቲ እንዴት ነው የምትገልጸው? እንዳለ ሰው ባያውቀው ነው እንጂ ለምን እኔን ሽምግልና አልነግርህም? ታሪኩን ባጭሩ እድሜ ጸጋ ነው የሚሉት ነው። ግድ ብቻህና ስለሆነ ነው ግን እድለኛ ስለሆንኩ ነው አይደለም? ይኸውልህ እንደ ዩኒፎርም ነው እርጅና።
መንገድ ሲሄድ ስዘላ ብርካል ቆየው መንገድ ነው የሚለቀቀልኝ ዩኒፎርም ነው ለጀነራል ኮሎኔሉ ምን መንገድ እንደሚለቅ ማለት ነው ግን ደሞ ህጉን ከጣስክ የማን ነው ቅሌታም ሽማግሌ ይሏል ይውል ወጣ ልጅ ሆነ ጥብ ጥብ ነው የምትጫወተው ደስ የሚልህ አይደለ ለፍስትል እንበል እንሩጥና ሲኒማ መግባት ነው ጠፍቶ ከቢያት ምናምን እንደዚህ ያልቀጥሎ አንዷን ማየት ማብሰል እንደዚህ እንደዚህ ያለ ይሄዳል አይደል ቀጥሎ መውለድ ነው ቀጥሎ እንደዚህ ያልኩት ይሄዳል ቀጥሎ እዚህ ስትደርስ እንዴት ነው ይሄ ሁሉ መንገድ እንዲደስ ሲል ነበር በየጊዜው በየሰዓቱ ደስታ የሌለበት ዘመን የለም እንግዲህ ስንሞት ጠይቀኛን ጊዜ እንጂ ከዛ በፊት እንዳየሁት ከሆነ ያሁን ዘመን ደስታ አለ አሁን ለምሳሌ ደስ የሚለኝ አንድ ደስ የሚለኝ ልንገር ፍቅርተ አብርሃን ስላለች ነው ፍቅርተ ማለት ልጅ እቺ ልጅ እስቲ ያት ቆንጆ አይደለችም ረጅም ቀይ ይኸውልህ በዚህ እድሜ አምላክን ማመሰግነው ብዙ አለኝ እኔ አምላክን ማመሰግንበት ሴት ልጆቼ በተለይ ቆንጆ መሆናቸው ይኸውልህ እኮ አሁን ባለሻኛ ምናምን ሴት ልጅ ብትሆን እቺ እንዴት ነበር በቃ እሰበር ነበር ማለት ነው በዚህ እድሜ ደስታ ልጆች ቆንጆ ሲሆኑ ማለት ነው ሽማግሌ መሆን ደስ ይላል ስትደርስበት በጣም ደስ ይላል እንጂ እርግጠኛ ነኝ ጋይስባት ታው እንጂ ለምን መሰረጋ ጋይስባት ይሄን ያልኩ የዛሬ 34 አመት ስለወጣትነት የጻፍክ ጊዜ ስለሽማግሌና አሮጊቶች ምን እንዲብለ ነበር ቀጥቃጣዎች የታች ከንፈራቸውን እንደ ጡጦ እየጠቡ ሞትን ሲጠብቁ የሚውሉ የህይወት ኦናዎች ዝምተኞች አስፈሪዎች ለአይን ብቻ ሳይሆን ላፍንጫም ይቀፋሉ የልጁ ልዩ መዳኒት የርጅና የሞት ሽታ ወዘተርፈ እንዲህ በማለት ነበር የገለጽካቸው እንዳም የወረድክባቸው ማለት ይከላል ልክ እንደዛ ነበሩ እዚያ ሆኜ ሳያቸው እዛ አልደረስኩማ ቅድም ሩቅ ያለው ተራራ ሰማያዊ መስልሃል አላልኩም እርጅና ስትልኮ እዚ ሆነህ የምታዩና ስትደርስበት የምታዩ ሌላ ነው አልኩህኮ አሁን ሴትን ስታት ምን ትመስላለች እሷን ሆነህ እሷን ብታይ ደሞ እኮ ሌላ ናት አይደለም እንዴ እንደዛ ነው ልጅ ሆኜ በዛን ጊዜ ልክ እውነቴን ነበር እንደ ተሰማኝ ነው የጻፍኩት እንዲያውም ያ ልጅ አሪፍ አርጎ ነው የጻፈው ነው ምለው ሳነበው አንድ ቀን ያነበብኩት ጊዜ ታትሞ አዎ አሪፍ ነው የጻፈው ለእድሜው ልክ ነበራ አሁን ስለ እርጅና ብጽፍ ብዙ አሪፍ ነገር ልጽፍ እችላለሁ ያን ስሜትን ቀይረ ቀይረ እኔ እኮ አይደለሁም ያ ሰውዬ ሌላ እኔ ሌላ ያኛው ሌላ እኔ ሌላ እኔ ጋር ነው እኮ የመጣው እንጂ እሱ ጋር አልመጣህም ጋይ ስባት እንደው ሳትደብቅ ወነቱን ነገር ወጣትነት አያስቀናም አሁን አንተ ወጣቶችን ስታያትቀናም አሁን ቀሽም ጥያቄ ነው የጠየቀኝ ለምብትል አምልጦኝ ቢሆን ኖሮ እቀና ነበር አላመለጠኝም እኮ እንዴት እቀናለሁ እንግዲያው ድጋሚ ወጣትነት ሊሰጠኝ ኖሯል እንዴ ቢሆንም እኔ አልፈልገውም በእውነት አሁን ተመልሶ ወጣት ብትሆን አያሰኘኝ ይልቅ የሚያሰኘኝ ብትፈቅድልኝና ምን ኢንተርኔት ካለ ወደ ላይ ቤት ከፈጣሪ ጋር እድሜ ቢረዝም ማለቅ የሌለው ሽምግልናም ከዛም አልፎ ሰባት ቤት ሽምግልና ምናምን እዛ በሄድ ነው የምመርጠው አጋፋሪ እንደሻው እንደሚፈልጉት አይነት በብዛት አዎ እሳቸው እኮ እኔ ናቸው አጊጠን ማዕረግ ተለብሰን ነው እንጂ እኛው ራሳችን ነው ስብሐት ገብረ እግዚአብሔር ልክ የዛሬ 66 ዓመት
በዚህ ሰዓትና ጊዜ የተነበረ ጋዜጠኛ ደረጃ ኃይሌ እንዲህ ጠየቀው። የዛሬ 10 ዓመት ገደማ በጨዋታ ፕሮግራም ያኔ ጋሽ ስብሐት ገብረ እግዚአብሔር 66ኛ ዓመት ልደቱን ለማክበር ዋዜማው ላይ ነበረ። አሃ ርባገረድ ምትባል ትንሽ መንደር ውስጥ ነው የተወለደው። አድዋ አውራጃው ነው። ከተማም አድዋ አለ። ርባገረድ ከአድዋ ከተማ 6 ሰዓት መንገድ እንዲህ እልፍ ብለህ ነው እዛ ነው የተወለደው። ርባገረድ ማለት የገረድ ወንዝ ማለት ነው። ወንዝ አለችና በሷ ነው የምንጠራው። እናዛች ወንዝ ላይ ሄደው ውሃም ይቀዱት አጠባም ይወርዱት ገረዶች ስለነበሩ ነው። ይሄኔ ገረድ ሆናለች መጀመሪያ እዛ የተጠመቀች ወይ አይታወቅም። ስሟ ነው ርባ ገረድ። እንደዚሁ ርባ ማለት ወንዝ ነው። ወንዝ ለቤተሰቦች ስንተኛ ልጅ ሆነ ተወለድከ ያኔ? ረዝም ባህል እንጂ ለአባቴ 7ኛ ለእናቴ 2ኛ ሁለቱ ድጋሚ ተጋብተው ስለነበረ ለነሱ የበህር ልጃቸው። እስቲ ለምሳሌ ዶክተር ተወልደ በተፈጥሮ ሳይንስ ጥናትና ምርምር ላይ ያተኮሩ ባለሙያ ናቸው። ሌላው ወንድም አቶ ዮሴፍ ገብረ እግዚአብሔር የህግ ባለሙያ እንደሆነ አውቃለሁ። ያው እንግዲህ አንተም ደግሞ አንተ ነህ። ሌሎቹ ወንድምናቶች በምን ሙያ ላይ ነው የተሰማሩት? የሁላችን ታላቅ ወንድም አያይ ገብረ ክርስቶስ መቀሌ ነው ያለው። ግሪን ሆቴል የሚባል ሆቴል አለው። ጥሩ ኑሮ እየኖረ ነው እግዚአብሔር ይመስገን። አያይ ገብረ ክርስቶስ ጋር 10 ደቂቃ ልትቆይ አትችልም ሳትስቅ። በጣም ነው እንዴት ነው መንፈሳዊ ቅናት ያድርብኛል እንደሱ መጫወት አለመቻሌ። እሺ ሌሎቹስ? እንዴ ሌሎቹማ ሴቶች ናቸው። እንግዲህ የአገር ቤት ሴቶች ናቸው። ጠላም ትጠምቅም አለች ምትነግድም አለች። አገር ቤት የቤት መቤት የሆነችም አለች። እንደዚህ ወላጆችስ ሙያቸው ምን ነበር? ጋሽ ስብሐት ግብርና ነው። አባቴ ቄስ ናቸው። ስብሐት ገብረ እግዚአብሔር በእርግጥ አሁን እዚህ ከኔ ጋር ነው ያለው፣ ግን ደግሞ ሌላም ቦታ ትገኛለህ። ለምሳሌ ደራሲው በተሰኘው የበዓሉ ግርማ መጽሐፍ ውስጥ አለ። የስብሐት አህዮች በሚለው የደምሴ ጽጌ አጭር ልቦለድም ውስጥ ስብሐትን እናገኘዋለን። እንግዳ በተሰኘው የማን ያዘዋል እንደሻው ቲያትርም ውስጥ ስብሐት አለ። ማስታወሻ በተሰኘው የዘነበ ውላ መጽሐፍ ውስጥ ደግሞ ሰፋና ትንሽ ቦርቀቅ ባለ መልኩ አይተናል። እንዲሁም በስዩም ተፈራና ነቢይ መኮንን የግጥም ስራዎች ውስጥ ስብሐትን አግኝተነዋል። ሌላስ ስብሐት የት ይገኛል? አንተ ይህን ሁሉ ከየት አመጣህ ግን? ሻፖ ይላል ፈረንሳይ ቢሆን ቆቤን አወልቃለሁ በከበሬታ። ብዙ እውነት ሬሊ። እሺ እና ሌላ የት ቦታ ትገኛለህ? እዚሁ እዚሁማ ያው ብዬዋለሁ ጀምር ያለው ስጀምር። አዎ እንጂ እነሱ በቃ እንዳዩኝ ተናገሩ። እኔ ደግሞ እንዳየሁኝ ተናገርኩ ስለ እርጅና። ምናልባት በብዙ አንባቢያን ልብና ነፍስ ውስጥ እገኛለሁ ትለኝ ይሆናል ብዬ ገምቼ ነበር። ኧረ አይመስለኝም በጭራሽ። አንባቢያን እኮ እኔ አንባቢ ስለሆንኩ ነው። በአንባቢ አይን አንባቢን ስገምት የሆነ እኔ ጻፍኩት የሚወዳት መጽሐፍ አለች፣ እሷ ደስ ትለዋለች እንጂ ከዛ ወዲያ እኔን ያሳድዳል እንደምንም አይደለም እኮ እኔ ነው የሚመስለኝ። ስብሐት አንዳንድ ሰዎች ስብሐትን በተጠጋነው ቁጥር ድንቁርናችን ወለል ብሎ ይታየናል ይላሉ። ይህ እንግዲህ መጥፎ እድል ነው። በቃ ባይታያቸው ይሻላቸው ነበር። እና ምንድን ለማለት ነው ግን ይሄ ጥያቄ ያንተ ደብተራ? ምን እንግዲህ ካንተው ብሰማ ይሻላል ብዬ ነው። እንደው ሰዎች ብለው አያውቁም አንተን የተጠጉ ሰዎች። በየአጋጣሚ እኔ ጥሩ አንብቤ ያለው በቂ ያህል እውቀት አለኝ ብለን እናስባለን። ነገር ግን ከስብሐት ጋር ስንጨዋወት ስብሐት አንዳንድ ነጥቦችን ሲያነሳ
ስባት ላነበባቸው መጽሐፍ ሲነግረን አንድ ርዕሰ ጉዳይ ተነስቶ በዛ ላይ ውይይት በመናካሄድበት ጊዜ ምንም አለማወቃችንን ያኔ እናውቃለን አይነት አባባል ነው የሚሉ ይሄ ከሆነ ለነሱ ጥሩ ነው ምንም አላውቅም ካሉ የበለጠ ማወቅ እንዳለባቸው ተገነዘቡ ማለት ነው በጣም ጥሩ እንዲህ ከሆነ ጥሩ እድለኛ ነኝ ማለት ነው ገዳም ነኝ ማለት ነው ይኸውልህ ማንበብ እኮ ለአንዳንዱ እጣው ነው ለኔ በጣም ደስ ብሎኛል እንኳን ማንበብ ተማርኩ እንኳን እዝገር ፊደል ሰጠን እላለሁ ግን ሳነቡ ሚኖሩ ሰዎች ደግሞ የበለጠ አንዳንዴ አውቃቸዋለሁ ከኔ የበለጠ ሀብታም ኑሮ ነው የሚኖሩት ጸጋ ውስጥ ነው ያሉት እኔ እኮ ወሬዎች ምናምኖች እንዲህ ግጥሞች ስላቆች እንዲህ እናውቃለን እንጂ ህይወትን የሚያውቃት እኮ ታጥቆ የሚገባባት ነው እኛ ትንሽ እንደመሸሽ ብለን በቃላት ተሸሽገን ምናምን ነው የምንታየው ዘባረቅን እንኳን እሺ በነገራችን ላይ ጋር ስባት አንዳንዶች ፈላስፋው እያሉ ይጠሩሃል ይህ አይነቱ አጠራር አንተን ይመቻል ዋይ ኖት ነገር ግን ይኸውልህ እኔም አንተም አንቺም ፈላስፋ ነን እኮ ፈላስፋ ማለት እኮ ማን የት ነው ያለሁት ከየት ነው የመጣ ነው ይጠይቃሉ እኮ ልጅ ፈላስፋ ነው አባዬ ከየት መጣሁ አባ እሱስ ከየት መጣ እያለ ይሄድ የለም እንዴ ፈላስፋ ነው እና ማንም ሰው ፈላስፋ ነው ከዛ ውጪ በኋላ ፍልስፍና ሙያቸው የሚሆኑ አሉ እንደ ዘፈን የተፈጠረ ነው እና አስቴር ሙያቸው ሆነ ዘፈን እንደዛ አይነት ነው እነቱን ለመናገር ደግሞ ስባት እብድ ነው የሚሉም ሰዎች አሉ ልክ ናቸው ከተባለ በደንብ ግን ጨርቄን አልጣልኩም እንጂ ስለዚህ መብቴ ነው ለማበድ ጨርቁን የታለ ብቻ ነው ወይም ይታሰር ወይም ይሳቀበት እንጂ እኔ እብድ ነኝ እብድ ማለት ምን መሰለ ከአብዛኛው አይነት አስተሳሰብ ፈንጠር ብሎ የሚገኝ ማለት ነው ይሄ ነው እብደት ማለት ያንዳንዱ እብደት ከኔ ይብስ ጎልቶ ይታያል እንደውም ያስቃል ወይም ያሳዝናል የኔ እብደት አይታይም ለሌሎቹ ጤነኛ ነኝ እኮ ጤነኛ እብድ ነኝ ማለት ነው ልትል ትችላለ ግን ኑሮ ራሷ እብደት ናት ብልህስ ህይወት ራሷ እብደት ናት ወይም እዝጌሩ አበደ እንዳንል ሁሉ ነገር ሁሉ እየተካሄደ ነው ይበሻል ይነጋል ግን ደግሞ ያውቃል አስተዋይ ነው እንዳንል ስንት ስተት ይሰራል መሰለ እሱ ከሆነ የሰራው እንግዲህ ሸይጣንን እንደሌለ ቆጥረን ነው አለዛ ሸይጣን ነው የሰራው እንልና እዝጌርን ይቅርታ እናረግለታለን ከደሙ ጽወረ እንደለው አለ። አዎ አለዛ በእውነት ልክ አይደለም እሱ የሰራው። ለምሳሌ ለኔ ያዳላል በጣም እና መክሰስ አይደለም ተሳስተሃል ማለቴ ነው እንጂ እኔ ከፍቶኝ አይደለም። እዝገር በጣም ነው የወደደኝ እስካሁን ድረስ እን ዘምቶ ተቆጥቶ እንዳይለወጥብኝ እንጂ ሌላም ትባላለህ ጋይ ስባት ካለው ችሎታና ውቀት አቋያ ሲመዘን ምንም አልሰራም ለማለት ይቻላል እንዴም ትባላለህ መስራት ማለት እንግዲህ ምንድነው ለምሳሌ በዚህ በስነ ጽሁፍ ዘርፍ እንደው ብዙ እንደው ጥሩ መጻሕፍትን ማውጣት ነበረበት ማሳተም ነበረበት የሚሉ ሰዎች አሉ ያንሳል ከስባት ውቀትና ችሎታ አንጻር ያንሳል እሺ ይኸውልህ እስከ ዛሬ ድረስ በሳምንት አንድ ጽሁፍ አዲስ አድማስ በቅርቡ አዲስ አድማስ ከዛ በፊት እንደዚህ አቀርባለሁ እሱን ሰብስብና ስንት መጻፍ አይሆንም እናልጻፍክም ነው የምትለኝ
Lemin betilili konstruksiyon alara kovum kalkın. Basenyeniz. Betiniş, betiniş, betiniş. Argı bileniz. Ne umulik. Hadi bari. Vav. Eşi. Gaj sıvahat, ne antin kavu kubbetir mi cemuru? Şık bile hiç çalak. Mündem zari tünizlerini tabi binler. Esi girante, şıkırkır nebber. Kıymetil bet, yedmi zamanı. Yetin o nebber. Allah ile şittundu karkaf. Kremendo abbas sadrgu mutat karavat masar ndezayret neger addu kolu inesnas sadrgu mutotabet yirmi zamane e anta fatatneñ le gurra yewle ne qedim ruba gered snil neber ager bet no malef no libs melawat minamin yellem baamet and libs bitlebs tsaga no ከዛ በኋላ እዚ መጥቼ ልብስ እስከለበስኩ ድረስ እስካልበረደኝ ድረስ ምንም ልዩነት አያመጣም ለኔ ለራሴ እንደዛ ነኝ ስፈጠር እሳድግ በኋላ ፍቅር ያዘኝ እንግዲህ ፍቅረኛዬ ደሞ ሺክ እንድትል ፈልጋለሁ አለችኝ የፈለግሽውን ልብስ እየገዛሽ አምጪ እኔ ለብሰዋለሁ አልኳት ሺክ ያልኩ መልበስ ለበስኩ የትናዎቹ የድሜ ዘመን ውስጥ ማለት ነው እኔ ቁጥሮች ራሳለው ግን ከ28 እስከ 35 እንደዚህ ወደዛ ወደ እንድንነ እንደዚህ ያለ ባበሰ ነገር ለምሳሌ ፕሮቶኮልን በሚጠይቁ ግብዣዎች ወይም ስብሰባዎች ላይ ለመሳተፍ ስትል እንደው ደጅ ከሚቆሙ የጥበቃ ሰራተኞች ጋር እገባለው አትገባም አይነት ሙግት አስነስቶ ባያውቅም በሄጅ አላውቅም ግን አልሄድኩ እንዴ ሳልሄድስ አልሄድኩም በትጠራት ቀራለ ማለት ነው ቀርቻለሁ አ ፕሮቶኮል ምናምን ያለበት እኔ ጃላውቀም ተጠርተም ትቀራለ እኔን ማን ፕሮቶኮል ይጠራኛል እኔ ፕሮቶኮል አይጠራኝም ባይነኝ ቀድም እኮ እብድ ነህ ስንላል ነበርም እንዴ እነ ፕሮቶኮል እኛን አያስተውሱንም እኛ ማን አስተውሳቸው እንደዛ ነው አስነኖር ከስባት ሰርግ ላይ ትሄዳለህ ለምሳሌ ሰርግ የወዳጆች የጓደኞች የዘመድ አዝማድ ደስ ይላል ያኔ እንዴት ነው እስቲ ያኔ እንዶ ዛሬ የገሌ ሰርግ ነው የተለየ ለልበስ አይነት ነገር ታድርጋለህ ለምሳሌ አንድ ያለኝን ያህል አጌጣለሁ ሰው ሁሉ ያጌጣል የጌጥ እኮ ሰርግ እኮ ቅዱስ በዓል ነው እኮ ሰርግ ማለት እዛ ቤት ደስ ይለኛል ጸድቼ ቆንጆኝ ቤት ነው አመመርጠው ያለኝን ተዘፋፍናለ እስክስታት ወርዳለ እኔ ውስጥ እዚህ ውስጥ ነው ዘፍነው እንጂ እና በጣም ወዳለው እስክስታዎች ዳንስ እንደዚህ በጣም ግን ለዳንስ እኔ ሽባ ነኝ በቃ ሽባ እና ኃይለ ገብረስላሴን እንደሚወድ አይነት ብላስ ግን በጣም ነው ደስ የሚለኝ ሲደንሱ ሳይ እኔ የደነስኩ ያህል ነው ጋይስባት ብዙዎቻችን ሁልጊዜ መንገድ ላይ ስናይ ስናገኝ ከጅ በውርርድ ማትታጣ ፌስታል አለች ምንድናት ፌስታሏ ሁሌም እንዳንጠለጠልካት ነው አዎ ይውል በእግር ነው የምሄደው ብዙ ጊዜ ብዙ ቦታ ትቆያለህ እና ውስጧ መጽሐፍ ይኖረኛል አንዳንዴ ደግሞ ሐሳብ ይመጣል እንዳይረሳ ጫርጫር ታርጓል ኖትቡክ ይኖረኛል ደግሞ እንዳይበርድ በኋላ ሹራብ ይኖረኛል ለማታ ይሄ ነው ፌስታል እንደ በቦርሳ ለመቀየር አስበህ አታውቅም ኧረ ታስቦልኝ ተቀይሮልኝ ያውቃል ማን ነው እፎይታ ጋዜጣ ውስጥ ስንሰራ አሪፍ የሆነች ሳምሶናይት አይነት አዎ የብቻ ዲስክሪፕሽኑ አይቀር አሪፍ ነበረች ለኔ ከኔ ጋር በቃ ዘነጥን እኔና እሷ ሳምሶናይት በቃ እጅረሳናት እና ቦርሳ አይቴልች ከዛ በኋላ አኔ እንጃ ወይ አንዱ ወስዷት ይሆናል ደስ ብላው በቃው ዘዳት ብየው ሊሆን ይችላል ወይ ቤት ሆናለች ረስቻት ቁጭ ብላ ይሆናል አንዱ ኮርነር
ተዋት በቃ እንለፋት ተዋት እና እስጥልን ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው የዛሬው የእንግዳ ዝግጅታችን የሰባት ገብረ እግዚአብሔር መታሰቢያ ነው ሰባት ገብረ እግዚአብሔርን ከ66 ዓመተ ምህረቱ አብዮት በፊት የሚያቁት ሰዎች ሰባት እጅግ በኑሮ ቀንጠኛ እንደነበር ይናገራሉ ብዙዎቻችን የኛውን ሰባት አናውቀውም የምናውቀው ያገኘው ለፈለገ ሁሉ ቅርብ የነበረውንና የሁሉም ጓደኛ የሆነውን በኑሮ ባለባበሱ በጠቅላላው በሁለመናው ግድ የለሽና አልባሊ መስሎ መታየትን የፈለገውን ጋሽ ሰባትን ነው ብዙዎች የሰባትን በአብዮት ለሁለት የተከፈለ የህይወቱን ምዕራፍ ከባሉ ግርማ ደራሲው ዋና ገጸ ባህሪ ጋር ያመሳስሉታል እንዲሁም ሲታይ የባሉ ግርማ ደራሲው ከሰባት ገብረ እግዚአብሔር እውነተኛ ህይወት አጋጣሚ የተመዘዘ ሰበዝ ይመስላል እንደ አንድ መናን መንገደኛ ከእጁ መጽሐፍ ከራሱ ባርኔጣ የማይለየውን ጋሽ ሰባትን በቀደም ሸኘ ነው በዚህ የቅዳሜ ጨዋታ ጋሽ ሰባትን ስናስታውስ ለኢትዮጵያ ስነ ጽሁፍ ስላበረከተው አስተዋጽኦ ሳይሆን እሱን ወደፊት የስነ ጽሁፍ ምሁራን በአግባቡ ተጭበታል ብለን በማመን ይልቅስ የጋሽ ሰባትን የብዙ ስነ ጽሁፍ አፍቃሪዎች ጓደኝነት አባትነት ዛሬ ማሞገስ ያስፈልጋል ጋሽ ሰባት ጀማሪ ጸሐፊዎችን ማሞገስ ማበረታታት የማይሰለቸው ነበር በቀብሩ ላይ የተገኙት ወጣቶች ቁጥር ሰባት የብዙ ወጣቶች የሙያ አባት እንደነበር ያመለክታል ስለዚህ ከሌሎች ያገራችን ደራሲዎች በተለየ መልኩ ሰባት በርካታ ተከታይ አፍርቷል ብሎ መገመት ይቻላል ሰባት የኖረው እጅግ ራሱን ሆኖ እንደፈቀደውና እንዳሻው ነበርና እንደኔ ለጋሽ ሰባት የተገባው አሸኛኘት የደስታና ቀለል ያለ ህይወቱን የመሰለ ቢሆን ጥሩ ነበር ምናልባትም የኒው ኦርሊንስ የጃዝ የቀብር ስርዓት አይነት የኒው ኦርሊንስ የጃዝ ቀብር ዝግ ያለ የጃዝ ሙዚቃ እየተጫወቱ ሀዘንተኞቹን አጅቦ መቅበር ከቀብር መልስ ፈጠን ባለ የፌሽታ ሙዚቃ የሟችን ህይወት መዘከር ነው ስባት ስለ ተቃራኒ ጾታ ፍቅርና ግንኙነት ሲጽፍ ቋንቋውና አገላለጹ ዶማን ዶማ አካፋን አካፋ እንዲሉ አይነት ነው ይህ ደግሞ ከማበረሰባችን ወግና ልማድ አንጻር ነውርና ጸያፍ ነው ስባትንም እንዶ ሲጽፍ እንዴት ይባልጋል እየተባልክ እንድትታማ አድርጓል እንኳን ደግሞ አለ እንኳን ጨረስ ይሁን ጋሽ ሰባት ቅዱን ነካርገልኝ ነበር ፍቅር ይዞ ያውቃል እንደው ይሄ ድብን ያለ ፍቅር የሚሉት አይነት አዎ ድብን ያለ ሳይሆን ሞቅ ያለ እንደ አበባ የፈካ እንደዚህ አዎ እንደ ከዋክብት የሚያብለጨልጭ ይዞኝ ያውቃል እና ይሄን መጠየቅ ግን ልክ አይደለም እኮ ማንንም ሰው እኮ ፍቅር ይዞት ያውቃል ምን መሆነህ ነው ጭራቅ ነኝ እንደ ፍቅር ማይዘኝ ለምን ከሴት ልጅ ውበት ስባትን የሚማርክ ቤትኛው ነው ማንኛውም ሴት ጎሽ እንኳን ይሄን ጠየከኝውል አይንህን ከከፈት ማንኛውም ሴት ቆንጆ ናት እዝገር ቀሽም እንዳይመስልህ ሁሉዋ ሴት ውስጥ ለወንድ ውበት አስቀምጦለታል አይንህን መክፈት ነው አይንህን የምትከፍቶ ደግሞ ኮከቡ ሲፈቅድልህ ነው ሲፈቅ ደሞ እስከ ጋብቻ ድረስ ይወስዳል አደገኛውን ዝኑ እና ጋይ ስባት እንዱ የትኛው ነው እንደነጥሉ የሚስበው ፈገግታ ይመስለኛል ፈገግ ስንል ደሞ አይናችንም ከንፈራችንም ነው እኮ ስለዚህ ሙሉ አንሴት ያስቀጥ ማለት ነው እስቲ ስለሃናጫውት ካና ይልማ ጋር እንዴት ተገናኛችሁ? እሷ በእቅቱ የከፍተኛ ባለስልጣን ልጅ ነበርች። ይኸውልህ ይሄ ጨዋታ ቢቀር ይሻላል። ባጭሩ ሙሉ ፍቅር ነበር እንበልና እንዝለለው። እሺ አባቷ አቶ ይልማ ደረሳ ልጃቸውን ሰጡ የማስፈራሪያ ያህል አስጠንቅቀው ነበር የሚባለውስ የትግሬ ወንድ ሲባል ቀናተኛ ነው። እናም እየቀና ልጄ እንዳታበሳጭብኝ ብታስከፋት ውርድ ከራሴ ብለዋል ነው የሚባለው ልጅ ፈጠራናት
አዎ ግን የምትታመን ፈጠራናት አሪፍ ፈጠራናት እሳቸው ያሉት እንደዚህ ነው አንቺ እኔ በነፃ ነው ያሳደኩሽ ይሄ ግን ትግሪ ነው ከሰርጋችሁ በኋላ ቢሮ ሲሄድ ቤቱን ቆልፎብሽ ነው የሚሄደው ቤትሽ እየዘጋብሽ ነው የሚሄደው ይቅርብሽ ነው የሳቸው ፕሬጁዲስ የሚባል አለ አይደለም ትግሬ እንደዛ ነው ብለው ያምናሉ አይደለም እሱ እንደዛ አይደለም አለች እስቲ እናያለን አሉ እና በቃ ተጋባን ከዛ ጋር ደግሞ በኋላ እንደገባኝ አንድ ቀን መጡ ቤታችሁ እና ብቻዬን ነኝ ይሄኔ ልጄን አጋለጥኳት ምናምን ብለው እሳቸው እንደዛ ስለሚጠብቁ ሚስታቸውን ማለት ሲደነግጡ እኮ ይታየኛል አና የለችም እንዴ አሉ የለችም እኔ እኮ ወይ እናንተ ጋር እንደሆነች ብዬ ነበረ እንፈልጋት እንዴ ደዋውለን እናግኛት እንዴ አልኳቸው እንግዲህ እኔ ላገለግል ብዬ ነው በኋላ ነው የታየኝ ግን አሁን ምን ነግረህ የታየህን እኮ እንደ ቴፕ ሪኮርደር ሪዋይንድ አድርገህ ይታያል እንደዛ ታየኝ ፎይ ሲሉ ለካ የሚቆልፍባት ትግሬ አይደለም ልጄን ፍቅረኛዋ ነው አሉ ከዛ በኋላ እንደ ልጃቸው ወደዱኝ አንን ምንም ጋይ ስባት የሰርጋችሁን ፎቶግራፍ ተመልክቼ እንዴ ግርም ያለኝ ነገር አለ ለምሳሌ ሁለታችሁም አንተና ሃና መነጽር አድርጋችኋል በዛ ላይ አንተ ጽመና ጉፍራዋል አልተላጨሁም እንዴት ነው ሙሽራ እንደዛ ሆኖ ሙሽርነት ነበር እንዴ አየዋ እንዴ የኔን ሙሽርነት ነው እንጂ የምትጠይቀኝ ሙሽርነት እንደዛ በዛን ዘመን ነበር ወይ ስትል ሳይሆን እንደው አሁን ብዙ ጊዜ የምናቀው ሙሽራ ሲባንዱ ጽጥሙን ይላጫል ምናምን ይላል እንግዲህ እሱን ሌሎች ጠይቅ የኔን ሰርግ ነው የነገርኩ ፎቶውንም ያየው የኔን ሰርግ ነው እኔን ነው ልታነጋግር የመጣው አታስጨንቀኝ ምን እንደዛ ነበር ወይ ይቅርታ እንዲህ ሰርጉን የደገሱላችሁ ጃንዌ ናቸው የሚባለው ስነት ነው 7000 ብር ሰጥተዋችሁ ነበር ያውል ወሬዎች ማማር ይወዳሉ ወሬዎች መቆንጀት ይወዳሉና ግማሽ አሳምሬ ነገርኩን ሩብ ትጨምርባታል እንዴ ይያሉ ይሄዳሉ እንጂ ጃኖይ አላጋቡንም አባቷ ናቸው ያጋቡን የደከሱት አዎ አባቷ ገንዘብ ሚኒስትር ናቸው ማስፈቀድ አለባቸው ማስፈቀድ ሳይሆን መንገር የምስራች ልጅን ልድር ነው እንዴ ኮንግራቹሌሽንስ በሉልኝ ብለው ወሰዷት ማን ነው የሚያገባሽ አሏት አውቁትም ተራ ሰው ነው አለቻቸው መልካም አሉና 7000 ብር ሰጧት ስጦታ ለሰርግሽ ብለው ይሄ ነው ዳሩን ሲሉ ይወል እቺን ወስደው ነው እስከ ድል ያለ ሰርግ አርገው እስከ ዳሩን ድረስ አሁን ድል በየጨመርኩባት አይደል ለውላ አልጋዋራሽ በሰርጋችሁ ስነ ስርዓት ላይ ተገኝተዋል የተባለውስ ይወል ያና አባት እኛ ሰርግ አንፈልግም ብለናቸው ነበር አይ እንደ ማፈንገጥ ይቆጠርብኛል ፖለቲካል ሁኔታዎች ውስጥ ልድርሽ ይገባኛል አሉ እሺ አልና መዳኔ አለ ቤተ ክርስቲያን ተጋባን እኛ ሰርግ አልፈለግንም አይደለም በቃ ቁርስ ብቻ አሉንና ኢትዮጵያ ሆቴል ቁርስ ተበላ እዛ አልጋወራሽ ነበሩ ማለት ነው ጃንሁን ወክለው ማለት ነው እንግዲህ እኛ ቀላል ሰው እንዳንመስልህ ዋ ካና ጋር ለምን ያህል ጊዜ ቆያችሁ ጋይ ስባት ይኸውልህ ቁጥሮች ችግር ናቸው እስክንጋባ ከተፋቀርን እስከተዳረን ድረስ 8 ዓመት ከዚያ በኋላ እንግዲህ በአመቱ ምናልባት እንደዚህ ወለድን ልጃችን 3 ዓመት ተኩል ሲሆነው ተለያየን
እና ሀና ያኔ ወደ እንግሊዝ ሀገር ሄደች። አዎ ልጃቸውንም ያብራ ይዛው ነበር ሄደች። እናት ነቻ? ስሙ ማን ነበር ያላችሁት ልጃቸው? ኢያሱ። ኢያሱ አሁን እድሜው ስንት ይሆናል ኢያሱ? እኔ እንጃ ምን ያደርግልሃል የሱ እድሜ? ዶክተር እንደሆነ ነው የሰማሁት። በቃ ዶክተር እድሜ ደርሷል። አሁን ከልጅና ከአና ጋር ትገናኛላችሁ ጋር ስባል? አልፎ አልፎ እንግዲህ ሲቻል ነው፣ ሲመቻቸው ይመጣሉ። ከዛም በኋላ ስንት ልጆች ወለድክ? እንደው ሚስትስ አገባ? ከሀና በኋላ አሁና ሚስት አገባሁ። ያው አሪፍ ሚስት እንደኔ ወፈፍ ወፈፍ የሚያረጋት ወሎዬ ናት። እቺ የእሷ መጨረሻ ልጇ እቺ ፍቅርተ የእሷ ናት። የትም ወርቅ ትባላለች። ያቺ ሚስቴ ሁለተኛ ፍቅርተ። እስቲ ነይ እዚህ ጋር ቁጭ በይና አናግሪኝ። አንቺ አንዳንድ ነገር ታግዥኛለሽ። ስንት ወንድም እናቶች አሉሽ? ከሀና ልጅ ጋር ጨምሮ አምስት። አምስት ናቸው። አንቺ ታውቂዋለሽ ዶክተር ኢያሱን? አውቀዋለሁ። በአካል አይተሽዋል? አይቼዋለሁ። ጋሽ ስብሐት እንዴት ነው? እስቲ አባትነቱ እንዴት ነው የምትገልጭልኝ? ለምሳሌ ጋሽ ስብሐት አንዳንዴ እንደው ስታጠፊ ጥፋት ስታጠፊ እንደው ቆንጠጥ የማድረግ ነገር የመግረፍ ነገር? እኔ ከወለደኝ ጀምሮ ገርፎኛ አያውቅም። አንድም ቀን ገርፎ እንደው ኮር ከመማርኩሽ አያውቅም። በእውነት ምን ይልሻል? እንደው አሁን ጥፋት መስሎ ከታየው አንዳንድ ነገር ስትሰሪ በጣም መጥፎ ጥፋት ካጠፋው ይቆጣኛል። ያለበለዚያ ግን ይመክረኛል። ታነቢያለሽ? አነባለሁ። እስቲ ምን ምን መጽሐፍት እንደው አንብበሻል? አማርኛ መጽሐፍ ነው የማነበው። ልብ ወለዶችን ወዳለሁ። ጋሽ ስብሐት በህይወት ውስጥ በአንድ ጊዜ ያገኘው ከፍተኛ ወይም ብዙ የሚባል ገንዘብ ስንት ነው? እኔ አላስታውስ። እውነት? ምክንያቱስ የኔ ገንዘብ በሀና እጅ ነው ሀብታም በነበርኩበት ጊዜ። ቁጥሮች እንዳል አሁን እንዳየኸው ነው እኮ። ቁጥር ቢያላልኩም ጥያቄ መመለስ አቃተኝ እኮ። እኔ አላውቅም ስንት እንዳገኘሁ። እስቲ አሁን ስብሐት ምን አለኝ ይላል? በገንዘብ በንብረት ደረጃ ማለት ነው። የዕለት ስራ አለኝ፣ በቂ ገቢ አለኝ ለመኖር። ከዚያ ተስፋዎች አሉ። ለምሳሌ ከመጽሐፎቼ ተሽጠው ገንዘቦች አገኛለሁ። በቃ ከዛ በላይም አልፈልግም፣ ይበቃኛል። አይቸግርህም ገንዘብ? ለምን አይቸግረኝም? ቺስታም መሆንበት ጊዜ አለ። በጣም ብዙ ይቸግርሃል። ምክንያቱስ ስታገኝ ደግሞ ካንተ የባሰ ቺስታ ይኖራል። መስጠት ወይም ማበደር አለብህ። እንደዛ አይነት ነገር አለ። እማታመልጠው ነው ይሄ። ደግሞ ትበደራለህ አንተ? ኦፍኮርስ። ደግሞ ማንም አበድረኝ ስለው እምቢ ያለኝ አላስታውስም። ደግሞም አስታውሰኝ ነው የምመልስልህ። እኔ እረሳለሁ ብዬ ነው የምበደረው ስለምረሳ። እና አስታውሰዋል ያበደሩ ሰዎች ወይ ሆን ብለው እንደረሳ አውቀው ይረሱልኛል? አላውቅም። በዚህ ባሳለፍከው እድሜና ህይወት ውስጥ በብዛት የጎበኘ የትኛው ነው? ደስታ ወይስ ብስጭት? ደስታ ነው የሚበዛው። አዎ፣ በብዛት ደስታና ቆንጆ እድል ነው ያጋጠመኝ። ብስጭትና ክርክስ ያሉ ነገሮች አሉ፣ ምንም የማይረሱ እንደ አሁን 5% 5% እንደዚህ ቢሆንም እኮ በቃ ከሰውነታችን 5% ብትቆስል እሷ አይደለችም እንዲህ ምንላት? አዎ፣ እንደ እሷ አሉ ትንንሽ ነገሮች መጥፎ የደረሱብኝ እንጂ በብዛት። ቅድም እኮ እግዚአብሔር ለእኔ ያዳላል ብያለሁ እኮ። በቃ እንደዛ ነው። ክፉኛ በምሬት እንደው ብስጭት ብላ ያለቀስክበትስ ጊዜ የለም? እኔ አላስታውስም። በምሬት ዝም ብዬ ውስጤ እንዲህ የተመሳቀለ ጊዜ አለ። ያውም እኔ ላይ የደረሰ ሳይሆን
አንዳንድ ሰው ላይ የሚደርስ አሁን እዚያ ውስጥ ዝርዝር ውስጥ መግባት ዋጋ የለው። አንዳንድ ሰዎች በተፈጥሯቸው ወይ በባህሪያቸው እንባቸው ቅርብ ነው ይባላል። የስባትስ እንባ በጣም ቅርብ ነው። ስስቅ በኃይል ነው የሚወርደው እንባዬ። ስታዝንማ ታለቅሳለህ። እንዴት አታለቅስም? ማንም ያለቅሳል ሲያዝንማ። በሕይወት ተስፋ የቆረጥክበት ጊዜ የለም? እስካሁን የለም፣ እግዚአብሔር ይመስገን። ለመሆኑ የጸሎት ማድረስ፣ ቤተ ክርስቲያን መሄድና መሳለም እንዲህ እንዲህ አይነቱ ነገር ስላይ እንዴት ነው? የለሁበትም። ለምን በለኝ። ለምን ብትለኝ እኔና የኔ እግዚአብሔር ሽርክ ነን። ስበላ ወይ ስተኛ ተመስገን እለዋለሁ። እንደዚህ ምንድነው በስመ አብ ወልድ ወመንፈስ ቅዱስ እላለሁ። በቃ የሚያስፈልገኝን ስለሚሰጠኝ ልመናም እንኳን ሄጄ አላውቅም። ዝም ብዬ በቃ ተመስገን ነው የምለው። ይህ ነው የእኔ ሃይማኖት። እንግዲህ አሁን እዚህ ቤት ውስጥ ከማን ጋር ነው የምትኖረው? ያው እዚህ እኔ፣ ልጄ ዜና ከነ ባለቤቷ አስፋው እንኖራለን። ጋስባት መጠጥ ትዳፈራለህ ይባላል። እጠጣለሁ። እና ምን ክስ ነው ወይስ ምን? ትዳፈራለህ ማለት ምንድን ነው? መጠጥ ተከልክሏል እና ደፈረ ነው? ምንድን ነው ትዳፈራለህ? እስቲ ምን ትጠጣለህ? የፈለግኩትን ያገኘሁትን አውቃለሁ እንጂ ጠጥቼ ሲበቃኝ እስኪበቃኝ የፈለግከውን ጠጣለሁ። ከጠላ በስተቀር እንቅልፍ አደለ፣ አለመውደድ አደለም፣ እንቅልፌን ያመጣዋል ጠላ። አንተ ብቻ ነህ እንዴ ጉዴን የምትጎለጉል? አንተ አሪፍ ጋዜጠኛ ነህ የእውነት። እስቲ ደፍረህ እንዲህ አለኝ ብለህ እስቲ ኤዲት ሳታደርገው አውጣው። በጣም ምክንያት ውስጥ ትዕግስቱ አለህ፣ ማየቱ መከታተሉ አለ። በቃ አሪፍ። እሺ ጋይ ስባት በድጋሚ ላመስግናል። እኔም እሺ ያ ሚዲያ